ከሴቶች መካከል የተባረክሽ ነሽ የሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42 ዛሬ በቅዳሴ ጊዜ የሰማነው የወንጌል ክፍል ከሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ እስከ 56 ያለውን ነበር። የሉቃስ ወንጌል ምዕራፍ 1 በጠቅላላው በተለይ ደግሞ ይህ እመቤታችንና ኤልሳቤጥ የሚነጋገሩበት ክፍል በከፍተኛ ደረጃ ቅዱስ ሉቃስ ወንጌሉን ከብሉይ ኪዳን ጋር አስተሳስሮ የጻፈበት ክፍል እንደሆነ ይታወቃል። ይህንንም እንድናውቅ ይህንንም እንድንረዳ የብሉይ ኪዳንን ታሪኮች እያጣቀሰ ያንን እያመለከተ የዚያ ፍጻሜ አሁን በአዲስ ኪዳን መገኘቱን እንድንረዳ ቅዱስ ሉቃስ የሰጠን ምልክቶች አሉ። ከነዚህ ምልክቶች አንዱ ይህ ከላይ መነሻ ያደረግነው ከሴቶች መካከል የተባረክሽ ነሽ የሚለው ሙገሳ ነው። በብሉይ ኪዳን ይህ ሙገሳ የተሰጣቸው ሁለት ሴቶች አሉ። አንደኛዋ ኢያኤል ትባላለች፣ ሁለተኛዋ ደግሞ ዮዲት ትባላለች። ቅዱስ ሉቃስ ለእነዚህ ሁለት የብሉይ ኪዳን ሴቶች የተሰጠውን ሙገሳ ለድንግል ማርያም እንደተሰጠ ሲያሳየን እንድናስተውል እየጋበዘን ያለ ነገር መኖሩን ልብ ማለት አለብን። ከዚህም በተጨማሪ ራሱ ደግሞ የኤልሳቤጥ ንግግር የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል የሚለው ያ የኤልሳቤጥ ንግግር ከብሉይ ኪዳን ትይዩ ታሪክ አለው። ልክ እንደዚህ የእግዚአብሔር መገኘት ወደ እርሱ በመጣ ጊዜ እንዴት ይሆንልኛል ያለ ሰው አለ። ከዚያ ጋር ትይዩ የሚቆም ትረካ ነው ቅዱስ ሉቃስ በወንጌሉ ላይ የሰጠን። ያንን የብሉይ ኪዳን ታሪክ አስታውሰን የዚያ እውነተኛ አማናዊ ፍጻሜ በሐዲስ ኪዳን መምጣቱን እንድናስተውል እየጋበዘን ነው ማለት ነው። እኒህን ነገር እንደው ዘርዘር አድርገን ለመረዳት እስኪ ሶስት ነጥቦችን እናንሳ። አንደኛው ኢያኤልና ዮዲት ነው ናቸው የመጀመሪያው ነጥብ። ሁለተኛ ደግሞ ይሄ አበውን በድንኳን ያስኑ ያኖረውን ተስፋ ቅድም በቅዳሴ ላይ በዕብራውያን ከዕብራውያን መልእክት ተወስዶ የተነበበልንን ያንን አበውን በድንኳን ያስኖረውን ተስፋ እንመለከታለን። ከዚያ በኋላ ደግሞ በሶስተኛው ዳዊትና ኤልሳቤጥን እንመለከታለን። ወደ አንደኛው ነጥብ ልሂድ። ኢያኤልና ዮዲት በብሉይ ኪዳን መጽሐፍት ውስጥ የምናገኛቸው ሁለት ባለ ታሪኮች ናቸው። ኢያኤልን በመጽሐፈ መሳፍንት ውስጥ፣ ዮዲትን ደግሞ በመጽሐፈ ዮዲት ውስጥ እናገኛቸዋለን። ሁለቱም ሴቶች ናቸው። ሁለቱም የእግዚአብሔር ሕዝብ በመከራ ቀንበር ሲማቅቅ ቀንበሩን አብረው ተጋርተዋል። ሁለቱም ሴቶች ግን በተለየ ሁኔታ በተለያየ ዘመን ቢኖሩም በተለየ ሁኔታ አንድ የሚያደርጋቸው ምንድን ነው? ይህ ከሴቶች መካከል የተባረክሽ ነሽ የሚለው ሙገሳ ተሰጥቷቸዋል። ይህ የተሰጠበት ምክንያት ደግሞ ሁለቱም የእግዚአብሔርን ሕዝብ ጠላቶች ድል በማድረጋቸው ነው። ሁለቱም ሴቶች ድል አድራጊ ሴቶች ናቸው። ከድላቸው በኋላ ነው፣ እግዚአብሔርን ሕዝብ ነፃ ካወጡት በኋላ ነው ይህ ሙገሳ የሚደርሳቸው። ኢያኤል በመጽሐፈ መሳፍንት ምዕራፍ 4 ቁጥር 21 ላይ እናገኛታለን። ሲሳራ የተባለውን ለ20 ዓመታት የእግዚአብሔርን ሕዝብ ሲያስጨንቅ የነበረ የከነአንን ንጉሥ በድንኳን ካስማ አናቱን ከስክሳ ገድለዋለች። ዮዲት ደግሞ እስራኤልን በታላቅ ጦር ከቦ የሚጠጡት ውሃ እንኳን እንዳያገኙ ከልክሏቸው ያስጨንቃቸው የነበረውን የፋርስ ንጉሥ ሰራዊት መሪ ሆሎፎርኒስን የናቡከደነጾር ቢትወደድ የነበረውን ሆሎፎርኒስን አንገቱን ቆርጣ ለሕዝቧ እረፍትን አቀዳጅታለች። መጽሐፈ ዮዲት ላይ ምዕራፍ 13 ቁጥር 8 ላይ እንደምናገኘው ማለት ነው።
ሁለቱም ሴቶች እንዲህ የህዝባቸውን ጠላት ድባቅ ስለመቱና ህዝባቸውን በኃይላቸው ስላዳኑ ነበረ። ከሴቶች መካከል አንቺ የተባረክሽ ነሽ ወይም የተባረክሽ ሁኚ የሚል ሙገሳ ሲቀርብላቸው የምንሰማው መጽሐፈ መሳምን ምዕራፍ 5 ቁጥር 24 ላይ ለኢያኤል ይህ ምስጋና የሙገሳ ሲቀርብ እንሰማለን። መጽሐፈ ዮዲት ምዕራፍ 13 ቁጥር 18 ላይ ደግሞ ይህ ተመሳሳይ ሙገሳ ለዮዲት ሲቀርብላት እንሰማለን። ቅዱስ ሉቃስ ምን እያለን ነው? ድንግል ማርያምን በእነዚህ ሁለት ሴቶች ትይዩ እንድናያት እየጋበዘን ነው። ቅዱስ ሉቃስ እያደረገ ያለው ያንን ኢያኤልና ዮዲት በድንኳን ካስማና በሰይፍ ጠላትን ገድለው የህዝባቸውን መከራ እንዳራቁ፣ ድንግል ማርያምም በእሽታዋ ይኩነኒ በከመ ትቤለኒ በማለቷ እንደ ቃልህ ይደረግልኝ እኔ እግዚአብሔር ባሪያው ነኝ በማለቷ፣ በዚያ እሽታዋ በሰውና በእግዚአብሔር መካከል የቆመውን ያለመታዘዝ ግንብ ገደለችው። ያንን ያለመታዘዝ ግንብ ናደችው። ስለ ናደችውም ቃል ስጋ ሆኖ በእኛ ያድር ዘንድ አስቻለች። በእግዚአብሔር መታጣት ተጭኖብን የነበረው ቀንበር በእግዚአብሔር ከእኛ ጋር መሆን፣ በቃል ስጋ መሆን፣ አማኑኤል በመባሉ አማኑኤል በመገኘቱ በእርሱ በጌታችን በኢየሱስ ክርስቶስ ድል ሆኗል። በመገኘቱ የእግዚአብሔር መታጣት ድል ተነስቷል። እነሆ በድንግል ማርያም እሽታ ምክንያት ቃል ሥጋ ሆኖልን እግዚአብሔርና ሰው ለዘላለም ላይለያዩ አንድ ሆነዋል። የሥጋ ዘመድ ሆነዋል። አንድ ሆነዋል። መለያየት ሞት በአማኑኤል መገኘት ተሸነፈ። የድንግል ማርያም እኔ የጌታ እግዚአብሔር ባሪያው ነኝ እንደ ቃል ይሁንልኝ የሚለው መታዘዝ የጠላትን ቀንበር ያለመታዘዝን የአንገት ድንዳኔ ሰበረው። የእግዚአብሔር ልጅ የሰው ልጅ ሆኖ የሰው ልጅም የእግዚአብሔር ልጅ ሆነ ቅዱስ ሄሬኒዮስ እንደሚለው። ቡርክት አንቲ ማንስት አንቺ ከሴቶች መካከል የተባረክሽ ነሽ የሚለው ይህ ሙገሳ ለድል አድራጊዎች የሚቀጸል ሙገሳ ነው። ድንግል ማርያምም የሰው ልጅ ከሰይጣን የወረሰውና የሰይጣን ባሪያ ሆኖ የሚኖርበትን የሰይጣን ፊት አውራሪ ሆሎፎርኒስ አለመታዘዝን በእሽታዋ ረታችው። እኛም የእግዚአብሔር ሕዝብ የድሉ ተቋዳሾች ሆንንና ጸጋን የተመላሽ ሆይ ከሴቶች መካከል የተባረክሽ ነሽ እንላታለን። ይህን የድል ሙገሳ እንቀጽልላታለን። ለምን? ድል አድራጊያችን ናት። አለመታዘዝን ሰብራለች። ወደ ሁለተኛው ነጥቤ ልሄድ። አበውን በድንኳን ያስኖረ ተስፋ። ይህ በድንግል ማርያም የተገኘው ድሉ አይደለም፣ ተስፋው ብቻውን አብርሃም ቤት ሳይሰራ በድንኳን እንዲኖር አድርጎታል። የዕብራውያን መልእክት ምዕራፍ 11 እንደሚነግረን ከቁጥር 1 እስከ 38 ያለውን ቀስ ብላችሁ አንብቡ። አብርሃም ቤት ሳይሰራ ይህን ተስፋ ተተግኖ እንደ መጻተኛ በድንኳን እንዲኖር አድርጎታል። ተስፋው ራሱ ያጠግብ ነበረ። የዕብራውያን ጸሐፊ እንደሚነግረን አበው በዚህ ምድር ላይ የሚሰሩ ከተሞች ሁሉ ሲፈርሱ ሲበሰብሱ፣ ሀብትም ቢከማች ያው ብልና ነቀስ ሲበላው፣ አለ የተባለው ሁሉ ወደ አለመኖር ሲጓዝ ተመልክተዋል፣ አስተውለዋል። አበው ተመልክተውም ሕይወት የሆነው እግዚአብሔር ለሰው ልጅ የሰራት የዕብራውያን ጸሐፊ እንደሚነግረ እግዚአብሔር የሰራት የማይናወጥ መሰረት ያላት ከተማ የእግዚአብሔር ከተማ ካልመጣች በቀር ከመቃብር ድንጋይ የሚያልፍ አንዳች ተስፋ እንደሌላቸው ስላስተዋሉ የዚህን ዓለም ስርዓተ መንግስትና ግንብ የመገንባት ስልጣኔ ንቀው እንደ እንግዳ ስደተኛ
ሆነው እንደ ስደተኛ እንደ መጻተኛ በድንኳን ይኖሩ ነበር። በዚህ ዓለም ያለው ሥርዓት ሁሉ የተስፋቸውን ያህል እንኳ ማማለል አይችልም ነበር። የሚያዩት ሀብት፣ ንብረት፣ ስልጣኔ ሁሉ ያ በልባቸው እግዚአብሔር ያስቀመጠውን ተስፋ እንኳን ያ ተስፋውን እንኳን አሸንፎ ደምቆ የሚታይ አልነበረም። የዓለም ስልጣኔ ይህ ኃያል ተስፋ ነበር፣ የእግዚአብሔር የመገኘቱ ተስፋ። እንዲህ እነርሱ የሰጣቸውን ተስፋቸውን ሙጥኝ ብለው ስለኖሩ የዕብራውያን ጸሐፊ እንደሚነግረን ምን ተባለ? እግዚአብሔር አምላካቸው ተብሎ ሊጠራ አያፍርም ተባለ። የሰጣቸውን ተስፋ ይዘው ኖሯልና የሰው ልጅን በእግዚአብሔር ላይ ጥርቅም ተብሎ ብሎ የተዘጋ ያለመታዘዝ በር የሰው ልጅ ድርግም አድርጎ እግዚአብሔር ላይ ባለመታዘዝ በሩን ዘግቶበት ነበር። ይህን የተዘጋ በር ድንግል ማርያም በእሽታዋ መዶሻ ስትሰብረው ወደ ዓለም የገባው ይህ ተስፋ ነው። ይህ አበውን በድንኳን ያስኖረ የሚያማልል ልብ የሚሞላ ተስፋ በድንግል ማርያም መታዘዝ ወደ ዓለም ገባ። የማይናወጥ መሠረት የሆነው ኢየሱስ ክርስቶስ ላይ የተመሠረተችው ሁሉን የሚሞላው ሙላቱ የሆነችው ኤፌሶን ምዕራፍ 1 ቁጥር 23 ላይ ቅዱስ ጳውሎስ እንደሚነግረን በኢየሱስ ክርስቶስ በማይናወጠው መሠረት በእርሱ ላይ የተመሠረተችው ሁሉን የሚሞላው የእግዚአብሔር ሙላቱ የሆነችው እግዚአብሔር ከሕዝቡ ጋር ሕዝቡም ከእግዚአብሔር ጋር አንድ ሆኖ የሚኖርባት የእግዚአብሔር ከተማ ቅድስቲቱ ኢየሩሳሌም ቅድስት ቤተ ክርስቲያን ተገለጠች። እኛም እድል ፈንታ ሆኖልን የዕብራውያን ጸሐፊ እንደሚነግረን ምዕራፍ 12 ቁጥር 23 ላይ ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ወደ ሕያው እግዚአብሔር ከተማ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉ ምዳኛ ወደሚሆን እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደረሳችኋል ተባለልን ደረስን። ይህ የአበው ተስፋ ነበረ። ይህ ለአበው የተሰጠ ተስፋ ለእኛ ተፈጽሞልን እድል ፈንታችን ጽዋ ተርታችን እንዲህ የደረሱ ሰዎች መባል ሆነልን። የደረሱ ሰዎች፣ በእግዚአብሔር መገኘት የሚኖሩ ሰዎች፣ በእግዚአብሔር መገኘት ተሞልተው የሚኖሩ ሰዎች ተባለልን። የተሰጠን ጸጋ ትልቅ ነው እና ምን እናድርግ? ወደ ዳዊትና ወደ ኤልሳቤጥ እንሄድ። እስኪ ሶስተኛው ነጥብ የነሱ ናቸው። ድንግል ማርያም ኤልሳቤጥን ስታገኛት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ መናገሯ ከላይ እንደጠቆምኩት ሌላ የብሉይ ኪዳን ትይዩ ትረካ እንድናስታውስ የሚጋብዝ ነው። ይኸውም ዳዊት የእግዚአብሔር ማደሪያ የነበረው ታቦት ወደ እርሱ ሲመጣ ባየ ጊዜ የሆነውን የሚተርከው የብሉይ ኪዳን ክፍል ነው። ይህን ክፍል ሁለተኛ ሳሙኤል ምዕራፍ 6 ላይ እናገኘዋለን። ምዕራፍ 6 ቁጥር 9 ላይ ደግሞ በተለይ በዚህ ክፍል ዳዊት የእግዚአብሔር ታቦት የእግዚአብሔር መገኘት እንደሆነ የሚያስረዳው ግልጽ ምልክት በማየቱ ግልጽ ምልክት ያያል። የእግዚአብሔር ታቦት የእግዚአብሔር መገኘት እንደሆነ ማለት ነው። የብሉይ ኪዳን ታቦት የእግዚአብሔር መገኘት እንደሆነ የሚያስረዳው ግልጽ ምልክት አየ። ይህን ምልክት በማየቱ ደነገጠና ምን አለ? እኔ የእግዚአብሔርን ታቦት በከተማዬ ለመቀበል ብቁ አይደለሁም ብሎ አሰበ። ስለዚህም ምን አለ? የእግዚአብሔር ታቦት የእግዚአብሔር ማደሪያ እንዴት ወደ እኔ ይመጣል ብሎ ተናገረ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 ላይ እናገኘዋል። እግዚአብሔር ታቦት ወደ እኔ እንዴት ይመጣል? በዚህም ምክንያት ታቦቱ ለሶስት ወራት ወደ ዳዊት ሳይመጣ እንደዘገየ ይናገራል። ሁለተኛ ሳሙኤል በእመቤታችንና በኤልሳቤጥ ምልልስ ውስጥ ቅዱስ ሉቃስ ያ በብሉይ ኪዳን የነበረው የእግዚአብሔር በረድኤት መገኘት ፍጻሜውን ማግኘቱን እያመለከተን ነው። ፍጻሜውን አገኘ። ያ በብሉይ ኪዳን ታቦት
በረድኤት የነበረው እግዚአብሔር መገኘት አሁን በአማናዊ ቃል በኢየሱስ ክርስቶስ ሥጋ መሆን በቃል ሥጋ መሆን ኢየሱስ ክርስቶስ በዚህ ምድር ላይ በመገለጡ በመገኘቱ ያ የብሉይ ኪዳን ምሳሌና ጥላ መፈጸሙን እያመለከተ ነው። በእመቤታችንና በኤልሳቤጥ ምልልስ ውስጥ ቅዱስ ሉቃስ ያ በብሉይ ኪዳን የነበረው የእግዚአብሔር በረድኤት መገኘት እንደተፈጸመ እንድናስተውል እየጋበዘ ነው። ያኔ በታቦቱ ላይ በነበረው ረድኤታዊ መገኘቱ እግዚአብሔር ዳዊትን የእግዚአብሔር ታቦት ወደ እኔ እንዴት ይመጣል እንዳሰኘው፣ አሁን ደግሞ በድንግል ማርያም በአካል ሥጋ ነስቶ ተገኝቷልና ቃል ሥጋ ሆኗልና የእግዚአብሔር ልጅ የሰው ልጅ ሆኗልና ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል ትላለች። እንዴት ይሆናል ብላ ግን በደስታ ከመቀበል አትቦዝንም። ልክ ዳዊት ታቦቱን ወደ እርሱ ሲመጣ በደስታ እየዘለለ እንደዘመረው ማለት ነው። እንዲሁ የብሉይ ኪዳኑ ታቦት አማናዊ ፍጻሜ ድንግል ማርያም ሰው የሆነውን እግዚአብሔርን በማኅፀኗ ተሸክማ ወደ እርሷ ስትመጣ ኤልሳቤጥ በደስታ ትዘምራለች። በማኅፀኗ ያለውም ሕፃን በደስታ በሐሴት ይዘላል። ቅዱስ ሉቃስ በትረካው የብሉይ ኪዳንን ፍጻሜ እያሳየን ነው። ግን ያንን ብቻ አይደለም፣ ከዚያም በተጨማሪ ፍጻሜውን ብቻ ሳይሆን እኛ ምን ማድረግ እንዳለብንም እያሳየን ነው። የእግዚአብሔር መገኘት ወደ እኛ ሲመጣ እኛ ምን ማድረግ እንዳለብን ማለት ነው። እመቤታችን ቅድስት ድንግል ማርያም የቅድስት ቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን የመኖሯ መሰረትና የህልውናዋ ትርጉም የሆነውን በቅዱስ ቁርባን በእርሷ የሚኖረውን ኢየሱስ ክርስቶስን ይዛ ወደ እኛ ስትመጣ ምን ማድረግ እንዳለብን እያሳየን ነው። ቤተ ክርስቲያን የመኖሯ መሰረትና የመኖሯ ትርጉም በቅዱስ ቁርባን በእርሷ የሚኖረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው፣ ሌላ ነገር ምንም አይደለም። ቤተ ክርስቲያን ሌላ ምንም አይደለችም፣ የቅዱስ ቁርባን ጉባኤ ናት። በዋናነት እሱ ነው መሰረቷ። በዚህም የተነሳ እርሱን በልታ እርሱን ጠጥታ ሙላቱን ተሞልታ ትኖራለችና ወደ እርሷ በመጣን ቁጥር የምታዘጋጀን የምትጋብዘን ወደዚህ የእግዚአብሔር ሙላት ነው። በቅዱስ ቁርባን በእርሷ ወደሚኖረው የእግዚአብሔር ሙላት ኢየሱስ ክርስቶስ አካላዊ ቃል እመቤታችን የእግዚአብሔርን ሙላት በማኅፀኗ ተሸክማ ወደ ኤልሳቤጥ እንደሄደች እንዲሁ ቅድስት ቤተ ክርስቲያን ሁሉን የሚሞላ እርሱን በቅዱስ ቁርባን ይዛ ወደ እኛ ትመጣለች። እኛም አቤቱ ጌታዬ ሆይ እንላለን። መጽሐፈ ቅዳሴያችን እንደሚያዘው ህዝቡ ሁሉ ይበሉ ይላል። ይህንን ጸሎት ህዝቡ ሁሉ ቅዱስ ቁርባን ከመቀበላቸው በፊት ይበሉ ይላል። አንዳንድ ቤተ ክርስቲያን አሁን አይባልም ይሄ፣ ለምን እንደማይሉት አይገባኝም፣ ግን ይዘሉታል። ካህናቱ ብቻ ይላሉ። ይሄ ለካህን ብቻ የተዘጋጀ አይደለም። ቅዱስ ቁርባን በዚያ ጉባኤ የሚሳተፍ በቅዱስ ቁርባን ጉባኤ በዚያ ቆሞ ያስቀደሰ የሚቆርብ ሁሉ የተሰበሰበ ክርስቲያን ሁሉ እንዲጸልዩ የታዘዘ የተሰራ ጸሎት ነው። ምን ይላል ጸሎቱ? አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ርኩስት ከሆነች ከቤቴ ጠፈር በታች ትገባ ዘንድ አይገባኝም የሚል ጸሎት፣ የመቶ አለቃውን ቃል ተተግኖ የተሰራ ጸሎት ነው። ግን ኤልሳቤጥንም እንድናስታውስ ይጋብዘናል። አሁን ጌታዬ ኢየሱስ ክርስቶስ ሆይ ወደ እኔ ትመጣ ዘንድ አይገባኝም እንላለን። ይቅርታውን ተደግፈን ግን ምን እናደርጋለን? ቅዱስ ቅዱስ ስሉስ ዘእይት ነገር፣ ቅዱስ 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 ስሉስ ዘእይት ነገር እያል ወደ እርሱ እንቀርባለን፣ እንቀበለውም አለን። በእመቤታችን ላይ የተገለጠውን ሕይወት ለብሶ
ህይወት ሰጥቶ ህይወትን ተቀብሎ ከህይወት ወደ ህይወት ፈልሶ የመኖርን ህይወት ገንዘባችን እናደርግ ዘንድ ቅዱስ ቁርባን ሲመጣ ምን እንላለን? ሀበኒ እግበር ፍሬ ዘያሰምረከ ከማስተሪ በስብሃቲከ ወእህየው ለከ እንዘ ገብር ዘዚአከ ፈቃደ እያልን እንዘምራለን። በክብርህ እገለጥ ዘንድ ፈቃድህንም እያደረግሁ ለአንተ እኖር ዘንድ አንተን ደስ የሚያሰኝህን ፍሬ አፈራ ዘንድ ስጠኝ ማለት ነው። ይህም ግዕዙ ወደ አማርኛ ሲመለስ ይህን ማለት ነው። በክብርህ እገለጥ ዘንድ ፈቃድህንም እያደረግሁ ለአንተ እኖር ዘንድ አንተን ደስ የሚያሰኝህን ፍሬ አፈራ ዘንድ ስጠኝ ብለን የመንፈስ ቅዱስ በመንፈስ ቅዱስ የሆነውን ህይወት እንለምናለን። ይህን እየለመን እንቀርባለን፣ እንቆርባለን። ጌታችን ኢየሱስ ክርስቶስ ቃል ሥጋ የሆነውን እግዚአብሔር ቃል ወደ ሕይወታችን እናስገባለን፣ ወደ ቤታችን እንጋብዛለን። ይህን እንድናደርግ ነው ቅዱስ ሉቃስ የሚጋብዘን። ይህን እንድናደርግ ነው የተጠራ ነው። በአንድ ልጁ ሰው መሆን የአበውን ተስፋ የፈጸመ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ክብር ምስጋና ይሁንለት፣ አሜን። ቅድስት ሆይ ለምኝልን፣ አሜን።